ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ እራት ምሳ የሚሆን በጣም ቆንጆ ሰላጣ፣ ጣፋጭ ሰላጣ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ፣ ያው እዚህ ጋር ነጭ ሽንኩርት አለኝ። ተለቅ አድርጌ ነው የምቆርጠው ማለት ነው። እንደዚህ እንደምታዩት እንደዚህ ተለቅ አድርገን እንቆርጠዋለን። እና እንነጣጥላቸዋለን። ያው እሳት እንዲያገኘው ለመብላት እንዲመች እንደዚህ አድርገን እናለያያቸዋለን። እዚህ ጋር ኤግ ፕላንት አለኝ። ኤግ ፕላንት በአማርኛ ደበርጃን ወይም በደርጃን ነው የሚባለው። እሱ ነገር እንዴት እንደሆነ እስኪ የምታውቁ በደንብ እሱንም እንደዚሁ በተመሳሳይ ተለቅ አድርገን እንቆርጣለን። እዚህ ጋር የተጠቀምኩት የነበረ ከላዩ ላይ አለኝ ቃሪያ፣ ቤል ፔፐር፣ እሱንም እንደዚሁ የሆነ እንትን እንዲያመጣ ነው ኦቨን ውስጥ ነው የምከተው። በዘይት መጥበስ አልፈለኩም። ትንሽ ዘይት ብቻ ቀንሜ። ይሄ ነገር እንደ ስታርተር ተብሎ ይበላል። የሆነ ነገር ጨማምራችሁም እንደ እራት መብላት ይቻላል ማለት ነው። ብዙ እሳት እንዲመታው አይፈለግም። ትንሽ ያው እንደምታዩት እንደዚህ አድርገን ቀላቅለን የወይራ ዘይት አለኝ እዚህ ጋር ትንሽ 1-2 የሾርባ ማንኪያ እንደዚህ እንጨምርበታለን። ቁንዶ በርበሬ እንደዚሁ ትንሽ እንነሰንሳለን። ማጣፈጫዎች ማለት ነው። ጨው ትንሽ ሳይበዛ፣ ድሬሲንግ ትንሽ ስለምንሰራለት እንደዚህ አድርገን አሁን ኦቨን ውስጥ እናስገባዋለን ማለት ነው። ያው እንደምታዩት አሁን ደግሞ ጥሬውን የምንፈልገውን ነገር ጥሬውን እንደዚህ እንከትፋለን ማለት ነው። እስከዛ የኛው ኦቨን እስኪበስል ለመብላት እንዲመች እንደዚህ ተመሳሳይ እናደርገዋለን። ያው ይሄ ነገር እንግዲህ በሹካ የሚበላ ነው። ካሮት አለኝ። የምትወዱትን ነገር ማድረግ ትችላላችሁ። እኔ ካሮቱንም ጥሬውን ነው የፈለኩት። እቺ ትንንሿን ካሮት ክብ የተላጠ አለኝ። እዚህም ጋር እንደምታዩት ትንሽዬ ኩካምበር አለችኝ። እሱንም ጥሬውን ነው የፈለኩት። ያው እንደምታዩት አቮካዶ ደግሞ ጨምርበታለሁ። እሺ፣ አሁንም ከትፈን ስንጨርስ ኦቨን የገባው እስኪበስልልን ድረስ እዚህ ጋር የወይራ ዘይት አለኝ። 3 የሾርባ ማንኪያ የሚሆን የወይራ ዘይት እናዘጋጃለን። እዚህ ጋር 2 የሾርባ ማንኪያ የሚሆን ቪኔጋር እናዘጋጃለን። 1 የሻይ ማንኪያ ስኳር
ስኳር ጣፋጭ የሆነ ሰላጣ ነው የምሰራው ማለት ነው። ቁንዶ በርበሬ ትንሽ ቁንዶ በርበሬ፣ እዚህ ጋር ደግሞ እንደምታዩቸው 2 ራስ ነጭ ሽንኩርት አሉኝ። እነሱን ደግሞ እዚሁ ጋር ጨምራቸዋለሁ። ያው ጣፋጭ ሰላጣ ተብሎ ይበላል። ያው እኛ አልለመድንም በሎሚ በጨው በምኑ እንደውም ጨው ሞቅ ብሎ ነው አይደል የምንወደው ሰላጣ ላይ። ግን እንደዚህም ደግሞ ቅመሱት ማለት ያልለመዳችሁት ካላችሁ ያልሞከራችሁት ካላችሁ ማለት ነው። ይችን እንቀላቅላለን። አሁን ኦቨን ውስጥ ያስገባነው ደግሞ እናወጣለን ማለት ነው። ያው እንደዚህ ካወጣን በኋላ እናቀዘቅዘዋለን። ትንሽ ቀዝቀዝ እናደርገዋለን ለቅጠላችን ስንል ማለት ነው። ያው ይሄን ይመስላል። የሽንኩርቱ ሽታው ራሱ እንዴት ደስ እንደሚል ነግራችኋለሁ። አሁን እዚህ ጋር ያዘጋጀነው ነጭ ሽንኩርት በስኳር ያዘጋጀነው ጣፋጭ ድሬሲንግ እንጨምራለን። ኦሊቭ ኦይሉን በጣም ነው የሚያጣፍጠው። እንዴት ምርጥ እንደሆነ። አሁን ይሄንን እንደፈለግን አድርገን ምግብ ከመብላታችን በፊት ትንሽ ሁሉም ሰው ትንሽ ቢቀምስ ደስ ይላል። ምግብ ጋር አብራችሁ ደስ ይላል። እኔ ለዛሬ ይሄንን ነው ላሳያችሁ የፈለኩት። እኔ አሳ አዘጋጅቻለሁ። ከአሳ ጋር በደንብ አድርጎ መቀላቀል ደግሞ ሳላድ ይፈልጋል። ድሬሲንጉ በደንብ ሲቀላቀል ነው በጣም ቆንጆ ነው። ብቻውን ራሱ ይሄ ምሳ እራት ይሆናል። አሁን እናቀርባለን ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ሰርታችሁ ሞክሩት። ቪዲዮን ደግሞ ከወደዳችሁ ላይክ ማድረግ አትርሱ። መልካም ጊዜ። ቻው።